የኢትዮጵያ ስም ወደ ቀደመ መጠሪያው እየተመለሰ ነው። በኦክስፎርድ መዝገበ ቃላት ላይ ራብ ለሚለው ቃል መፍቻ የነበረችው ሀገር በፍጥነት እያደገች ያለች የምድራችን ሀገር ወደሚል እየተቀየረ የነበረ ቢሆንም ከደም አፋሳሽ ጦርነት ወደ አንጻራዊ ሰላም ተሸጋገረች ተብላ ስትጠራ ብትሰነብትም ከተገለለ ዲፕሎማሲ ሰፈር ወጣ ተገዳዳሪና ተደማጭ ሀገር ተብላ ስሟ ሲነሳ ቢከርምም አሁን ወደ ነበረ ስሟ እየተመለሰች ነው። የኤርስ በርስ ጦርነት የሚያምሳት በጉሮቤቶቹ አገዛ ህዝቧ የሚጨፈጨፍባት በረሃብ ዜጎቿ የሚሞቱባት ወዘተ ከሚሉ መጠሪያዎች ፊትና ኋላም ኢትዮጵያ የሚል ስም አብሮ እየተነሳ ነው። ሀገሪቱ በህዝቧ ላይ የፈጸመችው ግፍና በደል ከአዶልፍ ሂትለሩ የናዚ ጭፍጨፋ ጋር እየተነጻጸረም ከዩጎዝላቪያ እልቂት ጋር እየተወዳደረም ከዳርፉር ዘር ማጥፋት ጋር እኩል እየታየም የሶሪያን እልቂት የሚያስነቅ በሁለተኛው የዓለም ጦርነት ወቅት በአርመኖች ላይ የተፈጸመው ዘር ማጥፋትን የሚገዳደር ታላቅ ልቂት እየፈጸመች እንደሆነ ባለም መነገር ጀምሯል። ቢቢሲ ትናንት ያወጣው ሀተታም ይህንን በማስረጃ የሚተነትን ነው። በእርግጥ ኢትዮጵያ ከአማራ ክልል ሹማምንትና ከኤርትራ ባለሥልጣናት ጋር ሆነም በትግራይ የዘር ማጥፋት እንደፈጸመች፣ የጦር ወንጀልም ሳታካሄድ እንዳልቀረች፣ ሲቪሊያንን በማስራብ በመግደልና በመድፈር ስራ ላይ እንደተሰማራች እነዚሁ ዓለም አቀፍ ተቋማትና የሰብአዊ መብት ድርጅቶች፣ የአውሮፓ ህብረትና የተባበሩት መንግስታት በአጠቃላይ ጉዳዩ የተከታተሉ ሁሉ እየተናገሩት ያለ ጉዳይ ነው። መንግስት ደግሞ ህዝብን ማስራብና መግደል የጦር ወንጀል ነው፣ ከተቃዋሚዎች ጋር ተነጋግረ ችግርህን ፍታ የሚሉትን ሁሉ በቀይ ባህር ላይ ያለኝን ተጽዕኖ ያሳሰባቸው ሉዓላዊነቴን የደፈሩ እያለ ማጣጣሉን ቀጥሏል። ቢቢሲ ትናንት ያስነበበው ትንተና ኢትዮጵያ ከኤርትራና ከአማራ ኃይሎች ጋር ሆናም በትግራይና በተጋሩ ላይ እየፈጸመች ያለውን በደልና ጥፋት የሚያትት ነው። ተጋሩ ከአዲስ አበባ ቦሌ አውሮፕላን ማረፊያ እስከ ቆላ ተንቤን ድረስ እየደረሰባቸው ነው ያለውን መንግስታዊ ጥቃት ዘር ማጥፋት ለመሆኑ ጥርጥር የለውም ይላል ይህ የሚዲያ ተቋም። ይህንንም ከናዚ ጭፍጨፋ ከዳርፉር እልቂትና ከዩጎዝላቪያ ውድመት ጋር ያነጻጽሯል። የኢትዮጵያ ባለስልጣናትም ወደ ህግ ፍርድ ቤት ሊቀርቡ እንደሚችሉም በትግራይም ዓለም አቀፋዊ ሰራዊት ሊሰማራ የሚችልበት እድል ዝግ እንዳልሆነም ይዘረዝራል። ኢትዮ ፎረምም ይህንን በእንግሊዙ ግዙፍ ሚዲያ ላይ የወጣውን ልዩ መረጃ እንደሚከተለው አዘጋጅቶታል። ከሳምንታት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ በትግራይ የዘር ጭፍጨፋ እየተፈጸመው ነው ማለታቸው ብዙዎችን አነጋግሯል ብሎ ይጀምራል የቢቢሲ ትንተናም። የትግራይ ተወላጁ ብፁዕ ወቅዱስ አቡነ ማቲያስ ትግራይ ላይ በኢትዮጵያ መከላከያ ሰራዊትና በህወሓት ኃይሎች መካከል ጦርነት ከተቀሰቀሰ ወዲህ እንዳልናገር ድምጽ የታፈነ ነበር፣ በፍርሃት መናገር አልቻልኩም ነበር ብለዋል። በትግራይ ክልል እየተፈጸመ ያለው ሰቆቃ የአቡነ ማቲያስን እንደዚሁም የበርካታ ታይ ትግራይ ተወላጆችን ልብ ሰብሯል። በግጭቱ ሳቢያ ከሁለት ሚሊዮን በላይ ሰዎች ተፈናቅሏል። ዲያስፖራዎች በተለያዩ ሀገራት መዲናዎች የተቃውሞ ሰልፍ አካሂደዋል። በተጨማሪም በማህበራዊ ሚዲያ ላይ ንቅናቄ በማድረግ የዘር ጭፍጨፋ እየተፈጸመ ነው ሲሉ ድምጻቸውን አሰምተዋል። የኢትዮጵያ መንግስት በበኩሉ በጅምላ ጥቃት ተፈጽሟል የሚለውን ክስ የተጋነነና ፖለቲካዊ መነሻ ያለው ሲል ያጣጥላል። ብፁዕ ወቅዱስ አቡነ ማቲያስ ከተናገሩ በኋላም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባልተለመደ መልኩ ቅዱስ ሲኖዶስ ራሱን ከፓትርያርኩ ንግግር ገሸሽ አድርጓል። የዘር ጭፍጨፋ ከወንጀሎች ሁሉ የከፋ ነው፣ በርካቶች እጅግ ከማስቆጣቱ ባሻገር የዘር ጭፍጨፋ ሲፈጸም በዓለም አቀፍ ደረጃ ልዩ እርምጃ እንዲወሰድ የሚጠይቁ ተሟጋቾችም አሉ። ይህ ልዩ እርምጃ የዘር ጭፍጨፋን ለማስቆም ወታደር መላክንም ይጨምራል። የዘር ጭፍጨፋ የሚለው ቃል የፈጠሩት የአይሁድ ተወላጁ ፖላንዳዊ ጠበቃ ራፋኤል ለምኪን ናቸው። ቃሉን ጥቅም ላይ ያዋሉት አሰቃቂውን የናዚን ጭፍጨፋ ለመግለጽ ነበር። የተባበሩት መንግስታት እንደ አውሮፓውያን ዘመን ቀመር በ1948 የዘር ጭፍጨፋ ስምምነትን ሲያጸድቅ በዓለም አቀፍ መዛግብት ውስጥ መጠቀስ ጀምሯል። የናዚ ከፍተኛ ባለስልጣናት በኑረንበርግ ለፍርድ ሲቀርቡም አቃቤ ሕግ የከሰሳቸው ሰብአዊ መብትን በገፈፉ ወንጀሎች ነው። ይህ ማለት በመንግስት ወይንም እንደ መንግስት ባለ መዋቅር በስልታዊ ሁኔታ የሰዎች መብት ተጥሷል ማለት ነው። የዘር ጭፍጨፋ ሲተረጎምም የጥቃት አድራሹ ኢላማን ከግምት ይገባል። ይህም ጥቃት አድራሹ የአንድን ሀገር ብሔር፣ ዘር ወይንም ሃይማኖት አባላት በሙሉ ወይንም በከፊል ለማጥፋት ሲነሳ ማለት ነው። እስካሁን የሰብአዊ መብት ተሟጋች ድርጅቶች በትግራይ ሰብአዊ ወንጀሎች መፈጸማቸውን ሪፖርት አድርገዋል። ይህ ከፍ ብሎ ወደ ዘር ማጥፋት ሊለወጥ ይችላል። አንዳንድ የኢትዮጵያ መገናኛ ብዙሃን ህወሓት ፈጽሟቸዋል የሚባሉ ወንጀሎችን በሙሉም የትግራይ ህዝብ ላይ በማላከክና የሚያንቋሽሽ ቃል በመጠቀም የትግራይ ተወላ
ተወላጆች ጥላቻን አሳይቷል። የቀንጅ በኔ መሳሰሉ ቃላት ህዝቡ ላይ ጥላቻን ለመፍጠር ሙሏል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ህዋት በመንግስት አስተዳደሩ ሰፊውን ድርሻ ይዞ ዘልቋል። በፌደራል መንግስቱና በህዋት መካከለ የነበረው መካረር ጫፍ የነካው የብሔራዊ ምርጫ ቀን ሲዛወር በትግራይ ክልላዊ ምርጫ ሲካሄድ ነው። ይህ መካረር ተባብሶ ጥቅምት ላይ ሁለቱ ኃይሎችን ወደ ጦርነት ወስዷቸዋል። የትግራይ ተወላጆች መከላከያ ሰራዊቱን ጨምሮ ከተለያዩ የመንግስት ስራ እየተባረሩ እንደሆነና እንደተባረሩ ሪፖርቶች ወጥተዋል። እንቅስቃሴያቸው መኖሪያቸውና ንግዳቸው እንደታገደም ተገልጿል። እነዚህ ክሶች ግድያን፣ መድፈርን፣ የማስራብን ያክል ባይሆኑም የዘር ጭፍጨፋ እየተካሄደ ነው ለሚል ክስ መነሻ ይሆናሉ። በትግራይ የጅምላ ጭፍጨፋ ተፈጽሟል የሚሉ ክሶችም ከሁሉም አቅጣጫዎች ተሰምተዋል። የዘር ጭፍጨፋ ተፈጽሟል የሚል ውሳኔ ሊሰጥ የሚችለው በከፍተኛ ደረጃ በዓለም አቀፍ የወንጀለኞች ፍርድ ቤት ICC ፍርድ ነው። ፍርድ ቤቱ ይህንን ጉዳይ ሊመለከት የሚችለው በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ ነው። ምክር ቤቱ ላይ አፍሪካ ያሳደረችውን ጥርጣሬ እንደዚሁም የቻይናና የሩሲያን ተቃውሞ ከግምት በማስገባት ግን ይህንን ውሳኔ የሚያስተላልፍ አይመስልም። የሌላ ሀገር ዜግነት ያለው አንድ ኢትዮጵያዊ በወንጀል ሊከሰስ ወይንም ሊፈረድበትም ይችላል። በዓለም አቀፍ ደረጃ የማሰር መብት ባላቸው እንደ ፈረንሳይና ቤልጅየም ባሉ ሀገራት የእስር ማዘዣ ሊወጣበት ይችላል። ኢትዮጵያ ከዚህ ቀደም በዘር ጭፍጨፋ ተጠያቂን ወንጅላለች። የሀገሪቱ የወንጀለኛ መቅጫ ከፖለቲካ ቡድኖች ውጭ ያሉትን በዘር ጭፍጨፋ ያካትታል። ይህ ጥያቄ ማጫሩን አይቀርም። ኢትዮጵያ የተጠቀመችው ራፋኤል ለምኪን ለተባበሩት መንግስታት የጻፋቸውን ቆይት ያሉ ማጣቀሻዎች ነው። ይህም ሶቪየት ህብረት የፖለቲካ ቡድኖችን ኢላማ ማድረግ በተባበሩት መንግስታት የዘር ጭፍጨፋ ስምምነት መካተት የለበትም በሚል የተከራከረችበት ወቅት ነው። ምግብ መከልከል አንድ የዘር ጭፍጨፋ መንገድ ነው ይላሉ። አክሲስ ሩል በተባለው መጻፋቸው ከናዚዎች የጋዝ ቻምበርና ገዳይ ቡድን በበለጠም የምግብ መጠን ከመቀነስ ምግብ ወደ መከልከል ስለተሻገረው የናዚ እርምጃም ጽፏል። በእንግሊዘኛው starvation crimes የሚባለው ሆነ ተብሎ ሰውን የማስራብ ወንጀልን ይገልጻል። ቃሉን መጀመሪያ ላይ የተጠቀሙት ብሪጅት ኮንሌ ይባላሉ። ቃሉ የሚገልጸው ረሃብን እንደ ጦር መሳሪያ፣ እንደ ጭቆና መንገድ ወይንም ሰዎችን ለመቅጣት መጠቀም ነው። የተባበሩት መንግስታት፣ አሜሪካና ዩናይትድ ኪንግደም ባሳለፍነው ሳምንት ባወጡት መግለጫ በትግራይ አስጊ ረሃብ ሊከሰት እንደሚችል ስጋታቸውን ገልጿል። ይህ ቀውስ የዝርፊያ፣ በግዳጅ የማፈናቀል እንደዚሁም ምግብ፣ ውሃና የጤና አገልግሎትን የመግታት ውጤት ነው። በተጨማሪም መደፈር የደረሰባቸው ሴቶች ራሳቸውንና ልጆቻቸውን መንከባከብ ያለመቻላቸውና ሰብአዊ መብት መገታቱን ማሳያ ነው። እስካሁን ከሁለት ሚሊዮን የሚበልጡ ሰዎችም ተፈናቅሏል። ከ30 ዓመታት በፊት ኢትዮጵያ የመንግስቱ ኃይለማርያም ዘመን ባለስልጣናት ናትን በልዩ አቃቤ ሕግ ለፍርድ አቅርባለች። የፖለቲካ ግድያ ክስ በዘር ጭፍጨፋ እንዲታይ ተወስኖ ነበር። ዋነኛ ትኩረቱ አገዛዙ በአስር ሺዎች የሚቆጠሩ ወጣቶችን በፖለቲካ አቋማቸው የረሸነበት ቀይ ሽብር ነበር። መንግስቱ ኃይለማርያም በሌሉበት በዘር ጭፍጨፋ የተፈረደባቸው ይህ አሰቃቂ ወንጀል ከተፈጸመ ከ40 ዓመታት በኋላም ነበር። የመብት ተሟጋቾች ፍርድ ቤት ውሳኔ እስኪሰጥ መጠበቅም አይሹም። ለዘር ጭፍጨፋ ማስረጃ ተጠናቅሮ ሲቀርብ ድረስ የሰዎች ሕይወት ይቀጠፋል። ይህንን ከግምት በማስገባት የመብት ተሟጋቾችና ዲፕሎማቶች ብሔር ተኮር ግድያ የሚገለጽበት መንገድ ፈጥሯል። እንደ አውሮፓውያኑ ዘመን ቀመር በ1990 ዩጎዝላቪያ ስትበተን ዘር ማጥፋት የሚል ቃል ጥቅም ላይ ውሎም ነበር። ይህ ቃል በሕግ የተደነገገ አይደለም። የዘር ጭፍጨፋ ውስጥ ያሉና ዘር ማጥፋትንም የሚገልጹ ድርጊቶች አሉ። እነዚህም ቡድን ለይቶ መግደል፣ መድፈርና ማፈናቀል ናቸው። ከወራት በፊት በአሜሪካ የወጣ ሪፖርት በትግራይ ዘር ማጥፋት እየተፈጸመ መሆኑን አመላክቷል። ከዩጎዝላቪያ ጦርነት 10 ዓመታት በኋላ የአሜሪካ የጦር ወንጀለኞች ልዩ ቃል አቀባይ ዴቪድ ሸፈር በእንግሊዝኛ አትሮሲቲ ክራይምስ የሚል ቃልን መስርተዋል። ይህንን ያደረጉት አንድ ቡድን ላይ ያነጣጠረ ጥቃት የዘር ጭፍጨፋ ነው ወይንስ አይደለም ከሚለው የሕግ ክርክር ለመውጣት ነው። መንግስታትና ዓለም አቀፍ ድርጅቶች የዘር ጭፍጨፋ ተፈጽሟል ወይንም እየተፈጸመ ነው የሚል የሕግ ውሳኔ እስከሚተላለፍ ድረስ እርምጃ ከመውሰድ መታቀብ የለባቸውም ሲሉም ያስረዳሉ። በአንድ ሀገር አውድ ትርጉም የሚሰጥና አንድ ብሔር ላይ ያነጣጠረ ጥቃት የሚሰነዘርበት ጊዜ አለ። ይህ ደግሞ በኢትዮጵያ የተለያዩ አካባቢዎች የሚስተዋል ነው። በክልሎች መካከል የሚገኝ ድንበር፣ እንደዚሁም በየክልሉ የሚኖሩ የሌላ ብሔር ተወላጆች ጉዳይ ለዚህ እንደ አብነት ይጠቀሳል። ከቅርብ ጊዜ ወዲህ በኦሮሞ
አማራ ሶማሊና ጉምዝ ማህበረሰቦች ዘንድ ይግጭት በስፋት እየታየ ነው። የነዚህ ማህበረሰቦች ቃል አቀባዮች የዘር ጭፍጨፋ እየተፈጸመ ነው ሲሉ ይከሳሉ። የዘር ጭፍጨፋ እየተፈጸመ ነው ማለት አንቂ ደውል ይሆን እንጂ ይህርምጃ ይወሰድ አይደለም። በ2004 ዳርፉር ውስጥ የዘር ጭፍጨፋ ተፈጽሟል የሚል ዓለም አቀፍ ንቅናቄ ነበር። የመብት ተሟጋቾች ያሰቡት የዘር ጭፍጨፋ መፈጸሙን መንግስት ካመነ ወታደሮች እንደሚላኩ ነው። አንድ ተቃዋሚ በዋሽንግተን ዲሲ ላይ ከኢራቅ ወጡ ዳርፉር ግቡ የሚል መፈክር አስነብቧል። ነገር ግን ይህንን ማድረግ ግዴታ አይደለም። የአሜሪካ ምርመራ የሱዳን መከላከያና የጃንጃዊድ ሚሊሻ የዘር ጭፍጨፋ መፈጸማቸውን ግን ያሳያል። የያኔው የአሜሪካ ውጭ ጉዳይ ኃላፊ የምርመራውን ውጤት ቢቀበሉም ግኝቱ የአሜሪካን ፖሊሲ እንደማይለውጥ አስታውቋል። ይህ ፖሊሲ ሰብአዊ እርዳታና ሰላም የማስጠበቅ ተልእኮ ላይ ያተኮረ ነው። በዚህ ምክንያት ዳርፉር ውስጥ በርካታ ሰዎች አሁንም ድረስ ፍትህን እየጠበቁ ነው። የዳርፉር ውስጥ የዘር ጭፍጨፋ ተፈጽሟል ወይንስ አልተፈጸመም የሚለው ክርክር እልቂቱን ለማስቆም መወሰድ የሚገባውን እርምጃ አጓቷል። አሜሪካ የተፈጸመው የዘር ጭፍጨፋ ነው ስትል፣ የተባበሩት መንግስታት ዓለም አቀፍ መርማሪ ግን የዘር ጭፍጨፋ አላለውም። የተባበሩት መንግስታት ውሳኔ የሱዳንን የውጭ ጉዳይ ሚኒስትር አስደስቷል። የተባበሩት መንግስታት ከዘር ጭፍጨፋ ያልተናነሰ ወንጀል ተፈጽሟል ቢልም እንኳን ለዚህ ገለጻ እምብዛም ትኩረት አልሰጠውም። ኋላ ላይ ዓለም አቀፉ የወንጀል ፍርድ ቤት የቀድሞ ፕሬዝዳንት ኦማር አልበሽር ላይ የእስር ማዘዣ አውጥቷል። አልበሽር ከስልጣን ከተወገዱ በኋላ በሱዳን አመራሮች ታስሯል። ለፍርድ ቤቱ ተላልፈው ግን አልተሰጡም። የሚሊሻ መሪው አሊ አብደል ረህማን ኩሻይብ ላይ በ31 የጦር ወንጀልና የሰብአዊ መብት ጥሰት ክሶች የፍርድ ሂደት ቢከፈትም በዘር ጭፍጨፋ አልተከሰሰም። አልበሽር በዓለም አቀፉ ፍርድ ቤት የሚቀርቡ ከሆነ አቃቤ ሕግ በዘር ጭፍጨፋ ለመክሰስ መወሰን አለበት። አሁን በዋሽንግተን ዲሲ ከፍተኛ ስልጣን ላይ ያሉት በዳርፉርና በዩጎዝላቪያ የዘር ጭፍጨፋ ተፈጽሟል ወይንስ አልተፈጸመም የሚለውንናም ጠባሳ ትቶ ያለፈውን ክርክር ያራመዱ ሰዎች ናቸው። ባለፈው ሳምንት ሐሙስ በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ስብሰባ ላይ ትግራይ ከዳርፉር ጋር እየተነጻጸረች ነበር። አንድ ባለስልጣን እንዳሉት ቀውሱን ማስቆም ባልቻሉ የኢትዮጵያ ባለስልጣናት ላይ የፋይናንስ ማዕቀብ ለመጣል እቅድ አለ። ቀውሱ ሰብአዊ ወንጀል ስለመሆኑ ለማጣራት ምርመራ እየተደረገ መሆኑም ተገልጿል። ሆኖም ግን የዘር ጭፍጨፋ ተፈጽሟል ወይንስ አልተፈጸመም የሚለውን ለመፈተሽ እምብዛም ፍላጎት የለም። ይህም ለችግሩ መፍትሄ ከማበጀት ይልቅ ነገሮችን ወደ ማባባስ ላለመውሰድ በመፍራት ይሆናል። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ይህንን ቢቢሲ ላይ የወጣውን ትንተና ኢትዮጵያ ትግራይ ክራይሲስ ዋርኒንግስ ፎር ጄኖሳይድ ኤን ፋሚን በሚል ርዕስ ያዘጋጁት ፕሮፌሰር አሌክስ ድዋል ናቸው። ፕሮፌሰሩ በአሜሪካ ቱፈትስ ዩኒቨርሲቲ በሚገኘው የፍሌቸር የህግና ዲፕሎማሲ ትምህርት ቤት ውስጥ የወርልድ ፒስ ፋውንዴሽን ዋና ዳይሬክተርም ናቸው። ኢትዮጵያን እንደዚሁም ሌሎችን የአፍሪካ ሀገራትን የሚዳስሱ የትንተና ጽሁፎቻቸውንም በማውጣትም ይታወቃሉ። አበቃን። ቸር ያሰማን።